የተናገራችሁ አንድ ትዝ ያለኝ ታሪክ ምን ነበር ከ50 አመት በላይ በትዳር የቆዩ ሰው ናቸውና ከሶስት ወር በፊት ያገኘኋቸው ጊዜ ማለት ከሶስት ወር በፊት የአልማዝ ቀለበት ገዝቼላት ለሚስቴ ምንም አልመሰላትምና አንድ ቀን አብሬያት ብቆይ ነው የምትመርጠው። ስለዚህ መውደድ ብቻ ሳይሆን እንደሚፈልጉት መውደድ ያስፈልጋል ብሎ ነበር። ስለዚህ እንደዚህ ከሆነ እኔ ፍቅሬን መግለጽ የምችለው እንደዚህ ነው። እሷ ገባትም አልገባት ወይ እሱ ገባውም አልገባው እኔ ግን በጣም ፍቅር የምገልጸው እንደዚህ ነው የሚለው አያስኬድም ማለት ነው። የዛኛውን ሰው ነው መረዳት። አያስኬድም። አንዳንድ ሰው እንደሱ ነው እኔ ቀጥላለሁ ይላሉ ማለት ነው። ግን እንደሱ ከመሆን በተለይ አሁን ምን ማስተዋል ያስፈልጋል እንደዚህ አላረክልኝም ወይ አላደረክሽልኝም የሚሉትን የተዳራ አጋሮቻችን እሱን ማስተዋል ያስፈልጋል። እኔ በቃ ካንተ ጋር ጊዜ ማሳለፍ ፈልግ ነበር ምንም ጊዜ አትሰጠኝም ደጋግማ ካለች ማስተዋል ያስፈልጋል። የምትፈልገው ይሄንን ነው ማለት ነው። አንድ አበባ ለኔ አንድ አበባ አስበህ አንድ አበባ ይዘህ መምጣት ያቅታል ምናምን የምትል ሴት ካለች ኦኬ፣ ምናልባት የእሷ የፍቅር ቋንቋ ስጦታም ሲባል ትልልቅ ነገር ነሰሰር ሌላ ይሆን ይችላል። የልደት ቀን ለምሳሌ የልደት ቀን ሲረሳ በጣም የሚጎዱ አይነት ሰዎች ካሉ የእነሱ የፍቅር ቋንቋ ጊፍት ጋር የተያያዘ ነው ማለት ያንን ቀን አስቦ ያንን ሰው ሰርፕራይዝ ማድረግ፣ ኬክ መግዛት ሊሆን ይችላል፣ በጠዋት ከእንቅልፋቸው ሲነሱ የሆነች ነገር አድርጎ ምናምን ያቺ በጣም የምታስደስታቸው ሰዎች ከሆኑ በቃ ያ የእነሱ የፍቅር ቋንቋ ነው። ምን አሁን በርዝዴ ተከበረልሽ አልተከበረልሽ ምንድን ነው ምናምን ከማለት እኔ ይህን ሁላ ነገር እየሆንኩልሽ ከማለት ያችን ነገር በማድረግ ውስጥ በቃ እንደተወደዱ እንዲያስቡ ማድረግ ይቻላል ማለት። ስለዚህ እንዲያርግልኝ ወይም ደግሞ እንዲያርግልኝ የሚለውን ማስተዋል፣ ከዛ ደግሞ እንዲያላረግክልኝም ወይም አላረግሽልኝም የሚሉትን ማስተዋል የትዳር አጋራችንን የፍቅር ቋንቋ ለመረዳት ይረዳል ማለት ነው። ምን ላይ ነው ኮምፕሌን የሚያደርጉት፣ አልተደረገልኝም ወይም ጎደለብኝ የሚሉት ምን ላይ ነው የሚለውን በደንብ መከታተል ይፈልጋል። በአክብሮትም እንደዛ ምናልባት ከወንዶች በተለይ በጣም የሚጠበቀው ሴቶች ብዙ ጊዜ የሚፈልጉትን ነገር አለመረዳትና አለማወቅ በቃላትም በስጦታም በመርዳትም በማገዝ መልካም ጊዜም ትክክለኛ ጊዜም በመስጠት ደግሞ አካላዊታችን የሚባሉትን እነዚህና ምስቱን አውቆ የራስንም ማሰልጠን ያስፈልጋል። አሁን ብዙ ጊዜ ይነሳል፣ አንድ ጊዜ ወድጄሻለሁ ያገባዎች በየቀኑ ምን ያስፈልጋል የሚለዋሉ። እንደውም አንድ የሰባ ነው አንድ ወድጃ ሽጄሻለሁ ሀሳቤን ከቀየርኩ እነግርሻለሁ ላላ አስሬ መንገር የሚያደርጋልአዲየትሩ ጊዜ የኪዳሩ ጊዜ ተናገረው ነው ማለት ነው። አንድ ጊዜ ደግሞ እንደዚሁ ስልጠና ስሰጣት ትህትና አለች፣ እወድሻለሁም አይሉም ካሉም አይ ላቭ ዩ ነው የሚሉት አለች። እና ራስን ማሰልጠን ይሄ ከጭምትነት ጋር ስሜትንም ትክክል ካለመግለጥ ጋር ተያይዞ ያለውንም ነገር ማስተካከል ተገቢ ነው። እንደዚህ ቃላቶች ማውጣት መኖር እዛ አካባቢ ላይ እና ኤፈርት ማድረግ በጣም የሚያስፈልግ ይመስለኛል፣ እንደ ባህል እንደ ወንድም። ከዚሁ ጋር ተያይዞ አንስታችሁታል፣ ግን አራቱ ምሰሶዎች ጋር ለብቻ ባይቀመጥም ኮሚኒኬሽን ወይ ተግባቦት የምንለው ነገር ውስጥ አብሮ እየተገመደ ቀርቧል እና እነዚህ የፍቅር ቋንቋንም ለመረዳት የሚሉትን ማስተዋል የሚል ነገር አለ። በአጠቃላይ ደግሞ የኮሚኒኬሽን ችግር፣ የተግባቦት ችግር አንዳንድ ጥናቶች እንደሚያሳዩት እንደውም 90% ድረስ የትዳር ችግሮች የሚነሱት ከዛ ነው ይባላል እና እሱ ምን ያህል አስፈላጊ ነው ትላላችሁ? ለዚህም ለሌላውም የፍቅርንም ቋንቋ ለማወቅ አክብሮትንም ለማሳደግ ኪዳን እንደሆነም ጠብቆ ለማቆየት የጋራ ስምምነት እንዲፈጠር ምን ያህል ወሳኝ ነው? ተግባቦት በጣም ወሳኝ ነው በጋብቻ ውስጥ። ምክንያቱም ምን ብለን የተነሳ ነው ጋብቻ የኪዳን ግንኙነት ነው። ስለዚህ ተጣመር ነው ከዚህ ሰው ጋር ወይም አብረን ያለ ነው እስክንሞት ነው ብለን ነው እና ሳይመን እስክንሞት አብረን ብለን ያለ ነው። ስለዚህ ምን ያህል እድሜ እንደምኖር አላውቅም። ከዚህ በኋላ ያለኝን እድሜ ሁሉ ከእሱ ጋር ልኖር ነው ያለሁት። ስለዚህ መስራት አለብኝ ማለት ነው። እዚህ ውስጥ ስኖር ዝም ብዬ አይደለም ኖረው፣ ሀሳብ አለኝ፣ ፈቃድ አለኝ፣ እሱም ሀሳብ አለው፣ ፈቃድ አለው፣ ስሜት አለው፣ ፍላጎቶች አሉን። ስለዚህ እነዚህን ፍላጎቶቻችንን መነጋገር መቻል አለብን፣ አውጥተን ማውራት መቻል አለብን። እንደሱ ማናደርግ ከሆነ የጋብቻ ግቡ ሁለቱ አንድ እንዲሆኑ አለ። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ። ጌታ ኢየሱስ ክርስቶስም ያለው ከእንግዲህ አንድ ስጋ ናቸው እንጂ ሁለት አይደሉም።
ሁለት ባልና ሚስት በጊዜ ሀቲደት ወደ አንድነት ነው ያደጉም ይመጡት ወደ አንድነት በማደጋቸው ውስጥ ነው እግዚአብሔርን በህይወታቸው ላይ ያስቀመጠውን አላማ በጋራ መፈጸም የሚችሉት ስለዚህ ወደዛ ለማደግ ፍላጎቶቼን መንገር መቻል አለብኝ ለሳይመን እሱም እንደዛ ለኔ እሱ የሚፈልጋቸው የሚያስባቸው በህይወት ውስጥ ሊደርስባቸው የሚፈልጋቸው ነገሮች መንገር መቻል አለብኝ ለኔ ኮሙኒኬት ማድረግ አለብኝ ኮሙኒኬሽን ሲባል ድግዜ ከማውራት ጋር ነው ሰዎች የሚያገናኙት ግን ኮሙኒኬሽን በዋናነት ከመስማት ጋር የተያያዘ ነው አንተ ስታወራኝ እኔ ማልሰማህ ከሆነ ኮሙኒኬሽን የለም አንተ አውርታል ግን እኔ አልሰማሁም እዚህ ኮሙኒኬሽን የለም ማለት ነው ስለዚህ ኮሙኒኬሽን ስንል መናገር ብቻ ሳይሆን ከማዳመጥ ጋር በጣም የተገናኘ ነገር ነው ስለዚህ የተጣመርኩት በኪዳን ነው አብረን ነው ይህን ሁላ ዘመኖች ነው የምንሄደው ስለዚህ በደንብ ኮሙኒኬት በማድረጋችን ውስጥ ነው ኢቨን ፍቅራችን የሚያድገው አክብሮትን በአግባቡ መግለጥ እንኳን የምንችለው ቅድም እንዳልኩት እግዚአብሔር በህይወታችን ላይ ያስቀመጠውን አላማ በጋራ መፈጸም የምንችለው ኮሙኒኬት ካደረገ ነው መነጋገር ከቻለ ነው የዛኛውን ማሳብ ሰምተን አድምጠን ወደ ተግባር ለማድረግ ጥረት ካደረገ ነው እዛ ውስጥ ነው ኮሙኒኬሽን ያለው እና ለጋብቻ ብቻ ሳይሆን ለየትኛው ግንኙነት ኮሙኒኬሽን በጣም ወሳኝ ነው ከኮሙኒኬሽን ጋር ተያይዞ ደግሞ የሚመጣው ግጭት አፈታታውን ባልና ሚስት ግጭት ያጋጥማቸዋል እንደውም ከሌሎቹ ግንኙነቶች በተለየ የግንኙነቱ መጠን ወይም ሌቭሉ በጣም ኢንቲሜት ስለሆነ አሁን ከሌሎች ሰዎች ጋር የምንገናኝበት የሆነ ደረጃ ይኖረናል ከዛ ከሆነ በኋላ ጥለነው ነው የምንሄደው ጋብቻ ላይ ስንመጣ ግን የምንገድበው ነገር የለንም መንፈሳዊ ነገር አለው በዛ ውስጥ ብዙ ነገር ነው ያለውና የመነካካት እድላችን ከፍተኛ ነው እኔ የተደራጋሪ የመበደል እድሌ ከፍተኛ ነው የተደራጋሪ ምን ይሄን ምክንያቱም ፍቃዶች ፍላጎቶች አሉ ፍላጎቶቻችን ይጋጫሉ ሐሳቦች አሉ ሐሳቦቻችን ይጋጫሉ ባህሪያቶች አሉ እነሱ ባህሪያቶቻችን ይጋጫሉ ስለዚህ በዛ ግጭት ውስጥ ግጭትን መፍታት የሚባለው ነገር የበለጠ እየፈታን ያሳደግን ለመሄድ ተግባቦት በጣም አስፈላጊ ይሆናል ማለት ነው። ከግጭት አልባ የሆነ ጋብቻ የለም። ፐርፌክት ፍጹም የሚባል ጋብቻ በምድር ላይ የለም። ሰዎች ናቸው የሚጋቡት ሁለቱም የየራሳቸው ድካም ምናምን አላቸው ፍላጎት አላቸው ይጋጫል የሆነ ነገራችን ይጋጫል። በሚጋጭበት ጊዜ እንዴት አድርገን ነው ያንን ግጭት አስተካክለን ወደሚቀጥለው ነገር ልፍ ምነው ምክንያቱም ልፍ ነው የምንለው አብራር የምንኖረው ወደሚቀጥለው ማለፍ አለብን ስለዚህ እንዴት እዚህ ጋር የተፈጠረው ነገር እንዴት አድርገ ነው ልፍ ምነው የሚለውን ኮሙኒኬሽናችን ነው ያንን የሚረዳ ማለት ቁጭ ብለን መነጋገራችን ግጭት ተፈጠረው ኦኬ ለምን ተፈጠረ ምንድነው የተፈጠረው መጀመሪያ ደረጃ ለምን ተፈጠረ እንዴት ነው የምንፈታው የሚለውን በኮሙኒኬሽናችን ውስጥ ነው ያንን ሶልቭ እያደረገን የምንሄደው ግን ጥሩ ኮሙኒኬሽን ተግባቦት በመካከላችን ከሌለ ግጭት መፍታት አንችልም ግጭት ካልፈታን ደግሞ ግጭቶች መጠራቀም ባህሪ ያላቸው እነሱ ይሄዱና ጋብቻችን ቀድም እንዳነሳው በቃ እንደዚህ ያልጠበኩትም ነበር እንደምስለኝም ነበር በቃ ከዚህ በላይ ጋብቻዬን ይዤ መቀጠል አልችልም ደክሞኛል ሰልችቶኛል የሚባሉ ነገሮች መጥቶት እንደሚገባ ግጭቶች ባቆሙ ስለማይፈቱና ያን ግጭቶችንም ለመፍታት በጣም ተግባቦት ወሳኝ ነው ለአንድ አላማና ግብም ለመኖር ተግባቦት በጣም አስፈላጊ ነው አሁን በግንኙነቱም ጊዜ መነጋገር ትክክል መነጋገርና ማድመጥ የሚያካትት ይሆናል ብዙ ጊዜ እኔ መንቢ መቀጥመናል ብያለ አያላልሽ እኔ እርግጠኛ አያላልሽ እና ሰውየው መስማት በሚችልበት ሁኔታ ላይ አንዳንድ እየተጣደፈ ወይ ስራ እየሰራ ወይ ሌላ ነገር እያደረገ ሊነገር ላይሰማ ይችላል ወይም ደግሞ በትክክል ሁኔታዎች በሚመቹበት ሁኔታ ሀሳብን ማድረግና እንደተሰማ ደግሞ እርግጠኛ መሆን ያስፈልጋል። ስለዚህ የመናገራችንን ብቻ ሳይሆን የምንናገርበትንም ሁኔታ ከዛ ደግሞ ማድመጣችንም ላይ በጣም እሱ እንደ ማህበረሰብ እንደ ግለሰብም በጣም ልናሳድግ የሚገባው ችሎታ ነው ብዬ ነው የማስበው። ማድመጥ በደንብ አለ እንኳን የትዳር አጋራችንን አለ በየትኛውም የስራ ግንኙነት ሰው ትግግሩን ሳናቋርጥ የጀመረው ማድመጥና ያለውን ሀሳብ መያዝ እሱ አንደኛው በጣም ወሳኝ ነገር ነው። ስኪልም ደግሞ ስለሆነ ክሎት ነው እየዳበረ መሄድ ነው። አሁን የለኝም እኔ የለኝም የሚሉ ሰዎች አሉ ከሌለ ይዳበራል
راس لای مسراتی دیگر آلمان گزی موسد دیت نو حساب این برگ بابو مگلات میچلون دیت نیلون سو حساب مسمات میچلون میلون ما داره روی چلار بسا بوچن نه یه لنجیم نه لارگوال چلون میپار نگرم ما در نمالت کیدان فکر اکبرت که زارت تیالای تکم توی کرتانو گن کتواد دن کتا کباب برن کیدان مون کاوکن کزار گچت رگمو منفتح کنه یه تنگا کرن نویان نه هل تلک واقع ستن ده اند نسوسو یکرتان منسات تا برلش بد آبوارد لوموی یکرتان واندو ما بدله کردم یکرند تین بلو کدمو منگر ما بجت های خونموی یان نه هل مندنه ایتلا یه بوتات داروس مستات اسفر لگو دمانیم لیلام بوتالای دم نارگون دامای یکرتان نیزالن گن بتهلی لمن اسفر لگال لتدار کدوم دال کوتنه گفته پرفکت ویم فصلی هونه کدوم میاد آدرلم ما داره میگه پون نام کی کدانا چنین نمیت اپکوله تا چنین نمیت گاتا چن فکرن به گفته چهوس مساده گاه کبروت میپالو نگارو چللا یا ساده کن نمیت گاتا چن میت چاله میت اما لست این اما یه هونه ریلیشنشپ اندی نورن ایرا دونال گن یه نور لالفو یه نور لالم بدرد به گفته چهوس فکر لاسه زنی چلانه او کمیون ساله کمیون دراگاری لاسه زنی چلان یته دراگاری منی لاسه زنی چلان سلزی اند آند پیلار رزیستی اگه آمده بتوانی یام کنیت منم ماینس مبدرد اینور میمیلون مست اتسلام منچل مبگاب چاست دسول نادرگانچل ینورال سلزی من اندوم منی دیس نم رداو یک اربلانانو منگابو که یته دراگاراچنن یک اربلان منگابو کریاتو کی دانو بدلونی آلن نه کزینا گرست ایوت آلو آللم سلام مالن یک اربیونم گابو اوردی کربیو سومار اوردی کربلوی به یک ارتا تراسر من نورم دزان میگه و این بگه به چاست پیاتم یکگات مال بدرد دست یکگات مال لات راک مال چلم میته در راگاری لی لیزال چلم دیارگونی آنان بزو کانسلینگ لای من سمت چونه گروچ ایزاری اسرول تامتی ته در رگانگر ایزاری سدستامتی ته در رگانگر آن ستم می آونم میگه چو سبوت چال نیکرتن نزین ل solve لمارگی میره دارم که نیتوم اندسویی کوت ارن کت داره گرگم نور سلام مانچل ما کبار نمیدم اما میزو سبب چالیت داره بالا فون دیار کوی بالا فون دزیار درگه این کسان دیار که این دیار که نام یه تابال یک کمر نه سونو به حالی فکر اچن تفا کام هم مجبورات هک آتن آورم منور هک آتن منام میپارونه گروچ میمادوت سلام میت داره کام هم سمتیت وست آچنی داره کامال اندسو با ما درگوست ریلیشنشپ پاچنن یک بود دارم میدو یک ارتباط میلونا سابدمو سنایو آوکا اینتینشنالی متون این نسایم یک ارتباط میپارونه گیاسو کال بدلی نیم مدلم بدلو نیالا سازلو نیا کن آوکی فلگی هک اجی توال گیاسو منی تولی سلام کوین تعبیر لانی تولی هاتی هاتی نیکر بروی لذی نیم کدیت اینو و نگارش لی کدیت اینو ویکر تا کدوم من دالنو سنفلگ من نارگو آم فکر میکنم نیم بلو من دزانه سنفلگ من نارگو سنفلگ من تو آدل بذار کن نانته ای بدلو آچون نیکر ماترو کنه نانته ماده دیکرای پالل آچون میل لذی نیات سلطه تولن نیکر سلطه بال کنی بزود هاتی هاتی سلطه تولی نیست سنت کیت بدن میمتو کدیت اینو کیمیجی و امدم تدارا گاری لای میسمان یونس میتیاد ابری لکیدان به اسکایوتی فز آمی من ورش لالو ماله تال چلو بک ایر ایر رام بدم لذیق ارتا میبالون نگر به یک آنو اکسرسایس من نادرگاو نگر یک ارتا به یک آنو بتری بگاب چوست یک ارتا که ارک گام گناهی زیور تاسکم دانوال یک ارتا بگاب چوست ارک منو من ماله تنو من تارکالن تگاچن، الان مگه بابا تفتاره، آنگوان دو نصف زنه، که زا تنگاگر فتان، سوری نبابا لاله، ودنا برن بتن من ملاس. کنیم نتو که گچو تو بفیت ودنا برن بتن من ملاس علبه بت، یانو ارکی بار. بالا نامیستنن، سیکات الگنیم نتو یک ارکت بابا لام بالا، بالا نامیستنن، سیکات زافیت من ندارگاچون نگرود، با کلون گنیم نتو چه فکراتن، انتیمیسیاتن ولن نگراتن، یکات لال مالد. یک ارتباط سنت و گاب چوس لیه تمیاره که ارکانم سلام میچم مرا منال باتان دندگ زی سونی کار بلانو یک ارمالت کدیت آشنو یک اربلانو گنی آنیا سو یه مزدات باهاری کلیلو یه مثارم باهاری کلیلو منال بات ریلیشنشپون ناسکت لوی میلتگلوس لانگوان چلان یک ارن دلان گنی آسوم ملسو هر اندامای گودای مار رگا گچ اصلا لیلی این ریلیشنشپ حال کت لوم لیلی چلی هونه تداری لایگن دستم هر تارچلو
ጋራንቲ እኮ አይሰጠኝም ዛሬ ይቀርማ በባባላችን ነገር ደም አይበድልኝ ጋራንቲ አይሰጠኝም ግን ነገም ሲመጣ ይቀርምልበትን ልብ ይዤ ቀጥላል ስለዚህ እርቅንም የሚጨምር ነው በጋብቻ ውስጥ ያለው ይቅርታ እዚ በጣም ወሳኝ ሆኖ እንደ ፒላር ሆኖ እንዲመጣ ያደረግንበት ምክንያት ኪዳንንም ከመጠበቅ ፍቅርንም ከማሳደግ አክብሮትን ባለፈ ኮሙኒኬሽንንም ከማሳደግ ባለፈ ስቲል መጎዳዳት በጋብቻ ውስጥ ሊያጋጥም ስለሚችል ነው እና የየቀን ተቀን ነው ደሞ የየቀን ተቀን ነው ዛሬ ባለን የቀውሏችን ውስጥ የሆነ ነገር ሊያጋጥመን ይችላል ስለዚህ ፈተን ሪሌሽንሺፓችን ወደ ነበረበት አንዳንድ ሰዎች ምን ይሆናሉ ይበዳደላሉ ብራም የሆነ ነገር ሺቅር ቢዩዋል ግን ደግሞ ባሌ አይሆንም አይድረስብኝ ይላሉ ማለት በቅርብ ይያለው በቃ ለራሴ ስልት ይቻለው ይሉና ግን ደግሞ በቃ እዛው በጸበሉ አይነት በቃ እዛው ይቀበጥ አይነት የሚሉ ሰዎች አሉ እንደሱ አይደለም ይቅርታ በቃ ብቻ ውስጥ እርቅ የሚጨምር ነገር ነው ማለት ነው እንደምናልባት ነው ለማከል አራቱንም ስናነሳ በሁኔታ ላይ ያልተመሰረተ የሚል ቃላት ከፊት አድርገንበታል። ይቅርታንም ስንል እሱን ማለታችን ነው። በሁኔታ ላይ ያልተመሰረተ ይቅርታ ወይም ደግሞ እንዳነሳቸው ስንገባ በሩ ይቅርታ ሆኖ የገባ ነው። ቢያጠፋም ይቅር ብየዋለሁ ብለን የምንገባበት ነው። እንደዚህ እንደምንናገረው ምናልባት ቀላል አይደለም። ኑሮ ስለሆነ ህይወት ስለሆነ በየቀኑ ምንለስ ስለሆነ ቀላል ነው አንልም። በአመታት መካከል ደግሞ ሲኖር ምናልባት በደንብ አጽንኦት መስጠት ያለብን እዚህ ጋር በየቀኑ የተፈጠሩ ጉዳዮችንና መነካካቶችን ችግሮችን እያጠሩ እየተነጋገሩ በይቅርታ ማለፍ ካልተቻለ እነሱ እየተጠራቀሙ ይመጣሉ እና ችግሩ የትኛው እንደሆነ እስካይታወቅ ድረስ ይሆናል እና የእነሱ ጥርቅም ነው ወደ ጥላቻ የሚያድገው ማለት እና ወደ መንገሽገሽ ያድጋል እና ከዛ ሰው ጋር በፍቅር አንድም ለሁለትም ዓመት የኖርን እስከሚመስለን ድረስ ልባችን በጣም ይለወጥበታል። እሱ ጊዜያትን በጣም ስለሚወስድ በጊዜው መከወን የነበረበት አንዳንዱም ሳንናገረው ሳናዋራው ራሳችን እንደተጎዳን ወይም በድሎናል ብለን አስበን ሳንነጋገር በጊዜ ብዛት እንተውና ግን እዛ ላይ ደግሞ ሌላ ይደረው እዛ ላይ ሌላ ይደረው ሰውየውን አንስተን የሆነ ቀን ልንነግረው ትዝም አይለው ትዝ አይለኝም ይላል ማለት ነው። ግን አንደኛው አንቺ ወይ ቅመኛ ስለሆንሽ ወይ አንተ ቅመኛ ስለሆንክ ነው እንጂ እኔ ትዝም አይለኝም። የትኛው ጊዜ እኔ አሁን የዛሬ 8 ዓመት ብላት ምን ቢል የዛሬ 8 ዓመት ጥር 16 ብላት ይሄ ማ በጣም አስቸጋሪ ነው። አንዳንድ ሰዎች ባህሪያቸው እንደዛ ያጠራቅማል። በጣም ሌላ ነገር ነው ማጠራቀም ያለብን ገንዘብ ምናምን በትና ይሄ ሲጠራቅም በጣም ይጎዳል አንደኛው ሰው እና ሩቅ ይሆናል ማለት ነው። ስለዚህ ችግሮች ሲፈጠሩ በተደጋጋ ሁኔታ ስሜታችንን መንገድ ይገባናል። አሁን እዚህ ጋር ነው እንግዲህ ቀደም የሚያነሳው ተግባቦት የሚመጣው ችግር ሲፈጠር ወይም ደግሞ የፍላጎቶችን ማለት ሳይኖር ሲቀር የተሰማንን ነው መንገድ ያለብን። እኔ መወደድ አልተሰማኝም በሚል ቃል ነው እንጂ በቃ አንተ እኔን አትወደኝም በሚል አጥቂያዊ በሆነ ቃል አይደለም መቅረብ ያለበት። እንደዚህ ሲደረግ እኔን ደስ አይለኝም፣ እንደዚህ ያደረገው እኔን አሳዝኖኛል፣ ወይም እንደዚህ ስታደርጊ እኔን ነው የመሰለኝ ነው ማለት አለ። የኔን ስሜት ነው የማቀርበው፣ ከዛ መልስ እጠብቃለሁ ማለት ነው። ግን ክስ ከሆነ የማቀርበው ራሱ የእርቁን ሂደት ያ አንቺ ብዬ ከጀመርኩኝ እንደዛ አስባ ባይሆንስ ያደረገችው መተላለፍስ ቢሆን ስለዚህ ስናቀርበው የተሰማን ስሜት እኔ ደስ ተሰምቶኛል፣ እየተወደድኩ አይደለም እንዳከበርሽኝ የተሰማኝ አይደለም ነው ማለት ያለብኝ እንጂ እያከበርሽኝ አይደለም ብዬ ከጀመርኩኝ አጥቂ ነው መሆን። ሰው ደግሞ በተፈጥሮ ተከላካይ፣ ስለዚህ ቶሎ ብሎ የራሱንም ነገር ያመጣል። ከዛ ክብ ይሆናል ማለት የማይፈታ አዙሪት ይሆናል። ከዛ ወደ መካሰስ ነው የሚሆነው። ከዛ ሌሎች ስሜቶችን የሚሆነ መጎዳዳቱ በጣም ይጨምራል። እና አንዳንዴ አብረን ሰዎች ስናገኝ በጣም የምናዝነው በዛ ነው። በጣም በፍቅር በመከባበር በመዋደድ ጥሩ ቤት ሆኖ ብርሃን ሆኖ አይደል ብርሃንና ጨው ሆኖ መታየት የሚችለው ነገር ካለመነጋገር ካለመወያየት የእግዚአብሔርንም ቃል የትዳርንም የትዳር አጋርንም ሁኔታ ካለማወቅ በጣም መጎዳዳት ላይ ይደረስና
እንኳን ተፈቃቅሮ እግዚአብሔር ቤት በክርስትና የተጋባ ቀርቶ በቃ ከፍተኛ የሆነ መጎዳዳት ውስጥ ለጥላቻ ውስጥ ይገባል። እና እሱ በጊዜ በየለተለት ህይወቴ በሚያጋጥሙ ነገሮች እየፈታን እየፈታን ብንሄድ ምናልባት ችግሩን የመቀነስ ነገር ይኖረናል። በሰላማዊ ትዳር እግዚአብሔር የሚፈልገው ትዳር ሰዎችም አይተው ብርሃንና ጨው የሆነ ልጆች በሰላም የሚያድጉበት ሰዎችም አይተው ያንን ቤት ይሄ ቤት ውስጥ እግዚአብሔር አለው ስለሚል ማለት የሚያሳይ ይሆናል ማለት ነው። እስከ ዛሬ በማማከር ስታገለግሉ አይ እነዚህ ቢበቃቸው ይሻላል ይሄ ተስፋ አስቆራጭ ነው የምትሉት ነገር ገጥሟቸው አያውቅም ወይ ደግሞ እንደዛ መባል አለበት ብላችሁ የምትይዙት ነገር አለ? ቺን ካለፉ ወይን ያህል ካጠራቀሙ እነዚህ ተስፋ የላችሁም ቻው ተባብላችሁ ብትቀጥሉ ይሻላል ብላችሁ ታውቃላችሁ ወይ ልትሉት ትችላላችሁ? እንዳማካሪ እኛ እንደሷን እንደሷን ለኛ ኃላፊነት ሰዎችን ማገዝን መርዳት ነው። በተለይ ደግሞ እንደ ሚኒስትሪያችን ግቡ ሰዎች እንደዚህ አይነት ችግር ሲያጋጥማቸው የሚፈቱበትን መንገድ የማሳየት ስራ ነው እንሰራውና አይ በቃችሁ እናንተ ከዚህ ላይ ልትቀጥሏት ትችሉ ምትለያዩ ይሻላል አንልም ያፍጹም አንልም። ግን የሚያስብል ሁኔታ ሳለ የሚያስብል ሁኔታ ሊኖር ይችላል። አንዳንድ ጊዜ በተቻለ መጠን ባልና ሚስቶች በራሳቸው ችግሮቻቸውን ቢፈቱ መልካም ነው ብለን እናምናለን። ቅድም ያልናቸውን በእውቀት ላይ የተመሰረተ አርገው ከመጀመሪያው ጀምሮ አገባባቸውንም ከገቡም በኋላ በእውቀት ላይ ያደረጉ ከሄዱ ያን ያለ ከበደ ነገር አይመጣባቸውም ብለን እናምናለን። በተለይ እነዚህን አራቱን የጋብቻ ምሰሶዎች ያልናቸውን ፒላሮች በደንብ በቤታቸውን የማቆም ሲችሉ። ግን አንዳንድ ጊዜ በቃ በአግባቡ አመሰራረቱ ላይ በአግባቡ ያልተመሰረተ ሲሆን ከዛም ከገቡም በኋላ ማድረግ ያለባቸውን ኃላፊነታቸው እንደሚገባ ሳይረዱ ሲቀሩ እና በተለያየ ውጫዊም የሆነ ተጽዕኖ ሊሆን ይችላል ሰዎች ሊከፋፉ ይችላሉ። በጊዜ ሂደት ወደ መከፋፋት ሊያድጉ ይችላሉ። ለምሳሌ አንዳንድ ቤት ላይ ፊዚካል የሚሆንበት ጊዜ አለ። ላይክ መደብደብ እንደዚህ ያለ አንዱ አንዱን የሚደበድብበት አይነት ሁኔታ ድረስ የሚሄዱበት እንደዛ ማድረግ የለበትም የጋብቻ ግንኙነት። ምክንያቱም እግዚአብሔር ሲፈጥረው መልካም አድርጎ የፈጠረው ባልና ሚስቱ እርስ በርሳቸው የሚረዳዱበት እግዚአብሔርን ሀሳብ በጋራ የሚፈጽሙበት ልጆችንም ወልደው እግዚአብሔርን የሚፈሩ አድርገው የሚያሳድጉበት ለራሳቸው የሚጠቀሙበት ለእግዚአብሔር መንግስት የሚጠቅሙበት እንደዛ ነው ጋብቻ መሆን ያለበት። ግን መልኩን ቀይሮ ሌላ ነገር እንደውም እርስ በርሳቸው መጠላላትም አልፈው እርስ በርሳቸው እስከ መመታታት ድረስ እንደዛ የሚያድግ አይነት ሁኔታ ሲኖር ጊዜ ወስደው ማለት ይለያዩ አብሮ አይቀጥሉ ሳይሆን አትሊስት ጊዜ ምናልባት ጊዜ መውሰድ ሊያስፈልጋቸው ይችል ይሆናል። ችግሮቻቸውን እስኪፈቱ ድረስ ምንድን ነው እዚህ ደረጃ ላይ ያደረሰን የሚለውን ነገር ማየት እስኪችሉ ድረስ ምናልባት ጊዜ መውሰድ ሊያስፈልጋቸው ይችላል። አሁን እንደዚህ አይነት ነገር መናገር ጥንቃቄ በጣም ይፈልጋል። ምክንያቱም እንደዚህ ብለዋል እና ብሎ ደግሞ የማይገባ ነገር የሚያደርጉ ሰዎች ስለሚኖሩ ማጫፍ ላይ ያሉ እኛ ምንም አላልን ያለው እዛ ድረስ መድረስ የለበትም እና እንደዚህ አይነት ነገር ካለ ምናልባት ጊዜ መውሰድ ሊያስፈልጋቸው ይችላል ብለን እናስባለን። ያም ሲሆን መለያየት ሳይሆን ጊዜ ወስደው ምናልባት ካውንስሊንግ የሚያስፈልጋቸው ከሆነ ቤተክርስቲያንም ጉዳያቸው መታየት የሚኖርበት ከሆነ ቤተክርስቲያን መሪዎች ምናልባት አንዳንድ ጊዜ ቤተሰብን እንጌጅ ማድረግ የሚያስፈልግበት ሁኔታም ሊፈጠር ይችላል። ቤተሰብ መግባት የሚኖርበትም እንደዚህ አይነት ነገሮች የሚያስፈልጉ ከሆኑ ያንን ማድረግ ሊያስፈልጋቸው ይችላል። እዚህ ያንን ያደረጉ የምንልባቸው አንዳንድ ሁኔታዎች ይኖራሉ። ግን እኛ ፑሻ እናደረግም ሰዎች እንደሱ እንዲያደርጉ ማለት ነው። ምክር የመፈለግ ነገር ምን ያህል አለ? ሰዎች አማካሪ ጋር ይመጣሉ? ምክር የመፈለግ ነገር እኛ ጋር ብዙ የተለመደ አይደለም፣ ብዙ አልተለመደም። ምክንያቱም አንደኛ እንደዚህ አይነት ሰርቪስ ብዙ አልነበረም። አሁን ነው ብቅ ብቅ ማለት የጀመረው እና ከሆነ ጊዜያቶች በፊት እንደዚህ አይነት ሀሳቡም ምንም በህብረተሰባችን ውስጥ አልነበረም። እርዳታ መፈለግ የሚባለውን ነገር በተለይ ከማማከር ምናምን ጋርም ተያይዞ ሰዎች ያላቸው አመለካከት ወይ ከታመምክ አይደል የአእምሮ ህመም ውሃል ማለት ነው ወይ ደግሞ በጣም በቃ ችግር አለብህ ማለት ነው ተብሎ በጣም ከዛ ጋራም ስለሚያያዝ እሱ የመፈለግ ነገር
የለም ቢባል ነው የሚሻለው በጣም ጥቂት ነው ሰዎች ያን ያህል አይፈልጉምኛ ካውንስሊንግ እንሰራለን የካውንስሊንግ ቢሮ አለን ኢቭን ካውንስሊንግ እንሰራው በነፃ ነው እንደዛ ሁላ እንኳን ሆኖ መምጣት የሚገባውን ያህል ሰው አይመጣም እና ብዙ ጊዜ በጣም ሲበላሽ ሰዎች ካውንስሊንግ ቢፈልጉት በጣም ሪሌሽንሺፑ ተበላሽቶ በቃ እነሱም ምንም ማድረግ የማይችሉበት ደረጃ ላይ እንደደረሰ ሲያስቡ አሁን ሰዎችን ቢሰሙት ምንም አይደል ምክንያቱም ከዚህ በኋላ አብረንም ላንኖር እንችላለን ለመለያየት ሲወስኑ በቃ ይሄንን አልሞከርኩም እንዳለል ካውንስሊንግ ሞክሬ ነበር ለማለት በኋላ ከሚቆጨኝ ወይም ላይምሮ ይመልስ እንዲሆነኝ ሲመጡ ላፍለፊት ይደግሩአል አሁን ይመጣ ነው በቃ ይሄንንም አላረግንም እንዳንል ነው ሁላ ይሏል ጨርሰው ነው የሚመጡት እና ብዙ ጊዜ በጣም ከተጎዳዱ በኋላ በጣም ኢሞሽናሊ አንዳቸው ካሳዘኑ በኋላ መዋደድ የሚለው ነገር ዜሮ ካስገቡት በኋላ ለመለየት ከወሰኑ ከቆረጡ በኋላ ብዙ ስቴፕ ከሄዱ በኋላ ነው ለካውንስሊንግ የሚመጡት እና ያ ብዙም ውጤታማ አያረግም ሰው በጣም ከተጎዳዳ በኋላ ፊክስ ለማድረግም በኋላ ያስቸግራል ስለዚህ ብዙ አይደለም ስለዚህ ምን ሰዓት ቢመጣ ጥሩ ነው ለማማከር እንዲሁ በሰላም ውስጥ ጊዜ መሄድ ይመከራል እንደ ባለሙያ ወይንስ እዚህ ደረጃ ላይ ሲደርሱ ሰዎች ቢመጡ ጥሩ ነው የሚባልበት ጊዜ አለ ጋብቻ የየቀን ስራ ነው ተጋቢዎች ይሄን ማወቅ አለባቸው ቅድም ስንል ኃላፊነታቸው በየቀን መወጣት ሚለው ማዳበር አለባቸው የየቀን ስራ ነው ስለዚህ የሆነ ኮንሺየስ መሆን ያስፈልጋል ጋብቻቸውን በተመለከተ ንቁ ሆኖ የሚያስተውሉ የሚያዩ እንዴት ነው ግንኙነታችን ብለው ኢቫሉዌት የሚያደርጉ እንመክራለን እኛም እናረጋል በየተወሰነ ጊዜ ቁጭ ብለን እንዴት ነሽ ግን እንዴት ነገን እንላለን አንዳንዴ ኑሮ የሚባለው ነገር ሲገባ ብዙ ኃላፊነቶች አሉ ምናምን ሲደራረቡ ምናምን በቃ ይሄኛውን እንተውና ኃላፊነቶቻችን ላይ ኢንጌጅ እናረጋለን ስለዚህ ምን ይሆነ ነው ምን ይሆነሽ ነው የሚለው ላይ ይረሳል ምናምን ስለዚህ እንደሱ እስኪሆን ድረስ መጣባበቅ የለብንም ራሳችን ኢቫሉዌት ማድረግ ጥሩ ነው ወይ እንዴት ነን የሚለውን ማየት ያስፈልጋል ግን ደግሞ መቼ ካውንስሊንግ ይፈልጉ የሚለውን ስናይ አሁን እኛ ሀገር ባለ ኮንቴክስት ሌላ ሀገር ምንም ባልሆኑበትም ጊዜ እንዴት ነን የሚለውን ለማየት ይሄዳል ግን አሁን እኛ ባለንበት ሁኔታ አትሊስት ምን ሲሆኑ ነቃ ብለው አይ ቲንክ ይሄን ነገር ብናረግ ጥሩ ነው ይበሉ የሚለውን ስናይ ግን አትሊስት ይሄ በተነጋገሩ ቁጥር ንግግራቸው ወደ ጭቅጭቅ የሚለወጥባቸው ከሆነ ኤቭሪ ኮንቨርሴሽን ወደ ጸብ የሚቀየርባቸው አይነት ወደዛ ካደገባቸው በቃ የሆነ ነገር ለማውራት ፈልገው ጸብ ፈልገው ቋር ለመቃ ለማውራት ፈልገው ሲጀምሩ ከሆነ ማውራት በኋላ በጸብ የሚጠናቀቅ በቃ ኤቭሪ ኮንቨርሴሽን በጸብ የሚጠናቀቅባቸው ከሆነ ለተዳራጋራቸው ያላቸው ስሜት ተቀዛቅዞ በቃ አለ የለም ይበላል ይጠጣል ትጠጣለች አለች የለችም የሚለው ስሜት ምንም ደንታቢስ መሆን ከጀመሩ ለተዳራጋራቸው የትዋለ የትዋለች ምንም የማይመስላቸው አይነት ስሜት ያሳደጉ ከበጡ ጥሩ ምልክቶች አይደሉም እነሱ ወዴት ነው የሚያድገው ቀጥሎ የሚለው ጥሩ ምልክቶች አይደሉም እነሱ ስለዚህ ቆም ብሎ ማየት ይፈልጋሉ እንትዳራጋራቸውን መጠርጠር ከጀመሩ አይደል መጠርጠር ነው ሴንስ ከሌላ ሰው ጋራ ከሌላ relationship የሚመስል ነገር እንደዚህ አይነት ነገር ማድረግ ጀምሯል ይጀምራለች ወይ የሚል ነገር ጥርጣሬ ከኖራቸው በአንድ ጉዳይ ላይ ተደጋግሞ አንድ ጉዳይ ደግሞ ጸብ የሚሆኑባቸው ከሆነ ሳሌ በቃ ምንም መፍታት ካልቻሉ ማለት ነው የሆነ ኢሹ ኖሯቸው ያንን ኢሹ በእነሱ መነጋገር ውስጥ ማይፈታ ቀኛ ልንፈታው አንችልም ብለው ካመኑ እንደዛ ካውንስሊንግ ወደ ካውንስሊንግ ይመጡ መልካም ነው ምክንያቱም early ጤና የፊዚካል የሆነ ጤና ላይ ራሱ ቀድመ መሄድና ዘግይተ መሄድ እኩል አይደለም አይደል ቶሎ የሚመጡ ሰዎች ቶሎ ከመናቸውን አግኝተው ቶሎ ይመዳል በጣም የሚዘገዩ ሰዎች ደግሞ ወደ ከበደ ነገር የሚጓት እድላቸው ከፍተኛ ዘሴም ነው እዚህ ጋርም ቀደም ብሎ early i think ችግር አለ ሚለውን እቅና ሰጥቶ ቶሎ ማድረጉ ላይ ቀደም እንዳልኩ ብዙ የስሜት መጎዳዳት ከመኖሩ በፊት ማድረጋቸው በጣም ጥቅም አለ ቶሎ ፊክስ እንዲያረጉ ቶሎ መፍታት እንዲችሉ በጣም ያግዛቸዋል ማለት ነው ስለዚህ እነዚህ አይነት ምልክቶች ካዩ
ሲሆን ሲሆን ዳልሹ ምንም ሳይፈጠር ራሱ በጤና ጊዜ እንዲሁ ቤት ማድረግ ይጠቅማል እንጂ ጉዳት የለውም። ግን ደግሞ የት ነው የምንሄደው የሚለውንም ደግሞ ማስተዋል ይፈልጋል ማለት ነው። የት ነው የምንሄደው? ማጋር ነው የምንሄደው? የምንሄደው ሰው ማለት ስኪልድ ነው ወይ? ስለምንፈልገው ነገር በደንብ ሊረዳን ይችላሉ የሚለውንም ማስተዋልም ያስፈልጋል። አንዳንድ ጊዜ እናማክራለን ብለው ሊጎዱ የሚችሉ ሰዎች ሊኖሩ ስለሚችሉ ጥንቃቄ ይፈልጋል። የት ነው ማማክረው? ማን ናቸው ሰዎቹ? ምንድን ነው ያላቸውስ ልምድ? ላይፋቸውስ ምንድን ነው የሚለውን ማስተዋልም ሊፈልግ ይችላል ማለት ነው። ግን እነዚህ አይነት ምልክቶች ካዩ ቢሄዱ ቶሎ መልካም ይሆናል። መዘጋጋትም ሲኖር አንዳንዴ መነጋገር ትንሽ ተነጋግሮ ጭቅጭቅ ለሚፈጠረው ሁሉ ደግሞ መነጋገር መጥላት ደግሞ ሲኖር መነጋገር ማቆም ወይም ደግሞ በጣም ኢንዳይሬክት የሆነ ንግግር መንገድ ከተጀመረ እሱ ራሱ ምን ታዲያ በምን ይፈጠር? መነጋገር ካልተቻለ ሲነጋገሩ ደግሞ ወዲያው ወጸብ የሚያልቅ ከሆነ እሱ እንደ ምልክት ማየት ነው። ደግሞ መጽሐፍ ቅዱስ ሳይሆን እግዚአብሔር ቃል እኮ የኃይል ነው ብሎ የምክር መንፈስ ያርፍበታል። እና አንዳንዴ እንደ መንፈሳዊ አገልግሎት አለማየትም አለ። በክርስቶስ ኢየሱስ ላይ የነበረ የምክር መንፈስ ነበር አይደል? ስለዚህ ካውንስሊንግ መጽሐፍ ቅዱሳዊ ነው። በመንፈስ ቅዱስ እርዳታ በእግዚአብሔር ቃል አማካኝነት የሚደረግ አገልግሎት ነው። መንፈስ የሚታነሳቸው ሙያዊ አሁን የጠበቀ ሚኒስትራቸው የተጠበቀ በደንብ ተደምጠው የሚገለገሉበት አገልግሎት ስለሆነ እንደ አገልግሎት በደንብ መታየት መቻል አለበት። ደግሞ ውጤትም ደግሞ አለ። እንደ ክርስቲያን አማካሪ ውጤት በደንብ አለ። ስለዚህ ሰው ምናልባት በዚህ ውስጥ በዚህ አይነት ምልክት ያለባቸው የት መሄድም ደግሞ ሰዎች አያውቁ። ሴኪላር ላይ የሚሰሩ ሰዎች አሉ፣ ደግሞ አማኞቹ ነው። እንደዚህ አይነት የተዘጋጀ ቦታ እንዳለን የማያውቁ ሰዎች ስላሉ ወደዚህ አይነት ስፍራ መምጣት ይችላሉ። ምናልባት እናነሳዋለን። እሺ፣ ወደ ማጠቃለሉ ከመሄዳችን በፊት ሰዎች እቺን ቢያውቁ የምትሏት ነገር እስካሁን ብዙ ነገሮች አንስተናል። በጣም ወሳኝ ነጥቦች ናቸው የተነሱት እንዳለ። እቺን ቢያውቁ ትልቅ ለውጥ ሊፈጥር ይችላሉ። ባትቀር የምትሉት ነገር ካለ እሱን ጨምሮ። ይሄ ከባድ ጥያቄ ነው። ግን አንደኛ ጋብቻ የፈጠረው እግዚአብሔር እንደሆነ ሰዎች ቢያውቁ፣ ጋብቻን በተመለከተ የፈጠረው እግዚአብሔር ነው፣ መልካም አድርጎ የፈጠረው ነገር ነው፣ ለሰው ልጆች የተሰጠ ስጦታ ነው የሚለውን ሰዎች ይህን ቢረዱ፣ ስለዚህ እግዚአብሔርን የፈጠረው ብለው ሲያስቡ ደግሞ እነሱ እንደፈለጉ ማድረግ እንደማይችሉ ቢያውቁ፣ እግዚአብሔር ነው የፈጠረው፣ እንዴት ደግሞ መመራት እንዳለበት መመሪያ ነው የሚሰጠው እግዚአብሔር ነው ካልን እኔ እንደፈለግኩት ላደርገው አልችልም፣ ስለዚህ ከእግዚአብሔር መማር አለብኝ ቢሉ ሰዎች በጣም ይጠቀማሉ ብዬ አስባለሁ። ጋብቻ የኪዳን ግንኙነት እንደሆነ ሰዎች ሁልጊዜ ቢያስተውሉ እሱ አብዛኛውን ነገር የጠቀልለዋል ብዬ አስባለሁ። ኪዳን ነው ጋብቻዬ። ስለዚህ በዚህ ነገር ውስጥ በእድሜ ዘመኔን ነው የምኖረው። ስለዚህ በዚህ ውስጥ ፍቅሬ ማሳደግ አለብኝ፣ መከባበር አለብኝ፣ ቅር መባባል አለብኝ። ከዛ ደግሞ በእኔንን በማድረጌ ውስጥ ክርስቶስን የምገልጥበት ነው ጋብቻዬ፣ ክርስቶስ የሚገለጥበት ነው። ባል ሚስቱን በመውደድ ውስጥ፣ ሚስትን ባሏን በማክበር ውስጥ፣ በዛ ውስጥ ክርስቶስ የክርስቶስ መልክ ይገለጣል። ስለዚህ ያንን መግለጣችን ደግሞ በዙሪያችን ላሉ ሰዎች፣ ለዘመዶቻችን፣ ለጎረቤቶቻችን፣ ለጓደኞቻችን ወንጌልን የምናሳይበት መንገድ ነው፣ ብርሃንን የምንገልጥበት መንገድ ነው የሚለውን ቢያስተውሉ ዝም ብሎ በቃ ባልና ሚስት ሆነ በቃ ሲመቸን ምናምን ያለን የምንኖረው ነገር ሳይሆን ከዛ ያለፈ ነገር ነው ጋብቻ፣ የክርስቶስ መልክ ይገለጥበታል የሚለውን ነገር ሰዎች ቢያስተውሉ ምናልባት ለጋብቻ ያላቸው አመለካከት ሲቀየር ብዙ ነገራቸውን ማምሮ ይቀየራል የሚል ስሜት አለኝ። አንድ ነገር ላይ አምስት ነገር አወራሁስ። እኔ ደግሞ የምለው መጽሐፍ ቅዱስ በየአድራሻችን ጽፎልናል ግልጽ አርጎ። ስለዚህ ባሎች ሆይ ሲል በትክክል ለን፣ ሚስቶች ሆይ ሲል ለሚስቶች። ስለዚህ ሰዎች የራሳቸውን ድርሻ ቢወጡ በየግል ማለት ነው። መጽሐፍ ቅዱስ በየግል ስለተናገረ ባሎች ወይ ሚስቶች ወይ ብሎ በጣም ዲቴሎች አሉት። እሱን ለእኔ ነው የተጻፈው፣ የኔን ኃላፊነት ነው መወጣት ያለብኝ የሚለው በጣም ወሳኝ ነው ብዬ አስባለሁ። ብዙ ሰዎች የሚያነቡት
የሌላኛውም ሰው የሷን ነው ማለት ነው። ስቶቹ የሚለውን ከማለቀው የኔ ይባላል። የኔን ድርሻ ቆጣ እሱ በጣም ወሳኝነት አለ። ሁለተኛው ግን ደግመን ቀድመ ማንሳት ነው ስለ እግዚአብሔር ቃል በዝርዝር የተነገረውን ስለ ጋብቻ የተነገረውን ነገር መረዳት ነው በጣም ወሳኝ። ምንም ጥያቄ ማወቅ አለብን፣ መማር አለብን፣ መጽሐፎች መግዛት አለብን፣ ከቅዱሳን ጋር ህብረት ማድረግ መቻል አለብን፣ ማውራት አለብን። በትዳራቸው ትክክለኛ ሰዎች ናቸው፣ ምሳሌዎች ናቸው ከሚሉ ሰዎች ምክርንም ደግሞ የህይወትን ልምድንም መውሰድ መቻል አለብን። ይህ እንደተጠበቀ ሆኖ ደግሞ የትዳር አጋራችንንም ደግሞ በደንብ ማወቅ አለብን እና እሱን ማገልገላችን ክርስትና እንደሆነ ልንገለገል ብቻ ሳይሆን የምንገባው ልናገለግል ነው የሚለውን መረዳት በጣም ወሳኝ ነው ያስባል። ሳይመን እና መንቢን በጣም ነው የማመሰግነው። አገልግሎታችሁን እንዴት ማግኘት ይቻላል? እቺ መጽሐፍ ቢያንስ እስካሁን ባለው ገበያ ላይ እንደሌለች አውቃለሁ። ከአገልግሎት ጋር ከስልጠና ጋር ነው አብራችሁ የምታቀርቡት። በየቤተ ክርስቲያናቱ ስልጠና ትሰጣላችሁ፣ ግን ማማከርም አገልግሎት ለሚፈልጉ በአጠቃላይም አገልግሎታችሁ መከታተል ለሚፈልጉ ሰዎች እንዴት ማግኘት ይቻላል የእናንተን አገልግሎት? ምናልባት ስልካችንን ብታሳልፈላቸው በዛ ስልካችን የሚያገኙ ቢደውሉልን። ቢሮችን ልደታ ባልቻ ሆስፒታል ጀርባ ናዛሬን ቤተክርስቲያን ውስጥ ነው። እዛም መታው አገልግሎቱን ማግኘት ይችላሉ። ምናልባት ስልጠና የሚፈልጉ ካሉ በቤተክርስቲያናቸው ኮንታክት ሊያደርጉን ይችላሉ። ስልካችንን ይደውሉልን። እችንም አንስ ያለች መጽሐፍ ማግኘት ለሚፈልጉ ለሚጠይቁንም ልንሰጣቸው እንችላለን። ስለዚህ ስልካችንን ውሰዱ፣ ቢሮችን ይምጡ፣ ደስ ይለናል። መንበረ ታደሰና ስሞን ነጋሽ በጣም ነው የምናመሰግነው። ተመልካቾቻችን እስካሁን በነበረን ጊዜ ጥሩ ነገሮች አግኝታችኋል፣ የሚጠቅም ነገር አግኝታችኋል ብለን ተስፋ እናደርጋለን። በጣም እናመሰግናለን።